ጥሩ ነው የሰራችሁት ስራ በተለይ አንተ ማለት ነው አንተ ግን እንጃ ከውስጥ ተጣልተህ ይሆን ይወጣው ምንም አልገባኝም እንዳኮረፍክ ነው የጨረስከው የሱ ሞራል ብትይዝልኝ ለኔ በጣም ደስ ይለኛል እሱ በሙሉ ፈገግታ በኮንፊደንስ ነው የሚሰራው እና ልክ እንደሱ ብትሆን በጣም ደስ ይለኛል እቺ ብቻ አይደለችም ኮዙዋዚው አይደል ስለዚህ ውዝዋዜውን ጨምራችሁ አስተካክላችሁ እንግዲህ ለሚቀጥለው ዙር ደግሞ በጣም ብዙ ተወዳዳሪዎች አሉ አይደል ከነሱ የተሻለ ነገር ለመስራት ትሬኒንግ ማድረግ ያስፈልጋችኋል ለዛሬ መጥናል